ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ እጅግ በጣም አስቸጋሪ የሆነ ነገርና ብዙ ሰዎችንም ያከራከረ የመጣው በተለይም ደግሞ ወንዶች ሴቶች ሲቀርቧቸው በተለይም ደግሞ በውጭ ሀገራት የሚገኙ እህቶቻችን ሲቀርቧቸው ከብር ጋር ራሳቸውን እንትን በማለት ብር በመፈለግ እህቶቻችንን አላስፈላጊ የሆነ የፍቅር ግንኙነት ውስጥ ያስገባሉ ከሚለው ነገር ጋርና አብዛኛውን ሴቶቻችን ደግሞ ወይም እህቶቻችን እየተሸወዱበት የመጡትን ጉዳይ እዛ ላይ መነጋገር ስላለብን አንዳንድ ነገሮችን ግልጽ አድርገን መወያየት ስላለብን ነው በዚህ ቪዲዮ እንግዲህ ወደ እናንተ የመጣሁት። የዚህ ቪዲዮ ዋና ዓላማ ምንድን ነው? እህቶቻችን ከወንድሞቻችን ጋር ያላችሁ ግንኙነት መልካም እንዲሆንና መስመሩን የያዘ በመሆን ወደፊት እንግዲህ አብሮ መኖር አይቀርም ከምንወደው ሰው ጋር ሳንጣላ በገንዘብ ዙሪያ ንትርክ ውስጥ ሳንገባ መልካም የሆነ ሪሌሽን እንዲኖረን ለማድረግና እዚህ ላይ ውይይት በማድረግ እናንተም ደግሞ እርስ በርስ ከዚህ ቀደም እንደምታደርጉት በመወያየት ኮመንት ውስጥ ገብታችሁ እርስ በርስ በመወያየትና ሀሳብ በመለዋወጥ ምንም እንኳን መፍትሄ አንዱ ሰው ለሌላው መስጠት ባይችልም እንኳን ስሜታችሁን እርስ በርስ እንድትጋሩ ለማድረግ እንግዲህ የታቀደ ቪዲዮ ነው። በዚህ ቪዲዮ ላይ እንግዲህ ጠቃሚ ከሆነ ሌሎች እህቶችም እንዲሳተፉ ሼር በማድረግ አዲስ የገባችሁም ሰዎች ደግሞ እዚህ ላይ በመሳተፍ እንግዲህ የራሳችሁን ተሳትፎ እንድታደርጉ ምክንያቱም በመነጋገር እውቀት እናገኛለን። ስሜታችንም ደግሞ ለሰዎች በማጋራት የጨነቀን ነገር ምናልባት ከሌላ ሰው እኛ የጨነቀን ነገር መፍትሄ አግኝቶለት ከሆነ በእንደዚህ አይነት መልኩ መፍትሄ እንድሰጡት ምክር በመስጠት እንግዲህ እንድንወያይ ነው። እኔ ሀሳቡን አቀረብኩላችሁ እንጂ ነገሩን የምታበስሉትና የበለጠ ደግሞ ዳይጀስት እንዲሆን የምታደርጉት እናንተ በመሆናችሁ የላቀ ተሳትፎ እንድታደርጉ እንጋብዛለን። በመወያየታችንም ደግሞ ጥቅም እንድናገኝ ዝም ብለን ከጊዜያችንን ከማሳለፍ በተጨማሪ በህይወታችን ላይ ይህ ነው የሚባል ለውጥ እንዲመጣ ለማድረግ ነው እንግዲህ ጥረት እያደረግን ያለ ነው። ቀደም ብዬ እንደጠቀስኩላችሁ እንግዲህ ሁሉም ወንዶች አይደሉም ብር የሚፈልጉት፣ ሁሉም ወንዶች አይደለም ጥቅም ፈልገው እህቶቻችንን የሚቀርቡት፣ ሁሉም እህቶችም አይደሉም ወንዶችን ብር ፈልገው ወይም ጥቅም ፈልገው የሚቀርቡት። እንደ መልካችን አስተሳሰባችን የሚለያያል፣ ፍላጎታችን የሚለያያል። ወንዶች ሆነው ትክክለኛ እህቶችን በትክክለኛው መልክ እሷን ፈልገው ወደዋት አክብረዋት የሚቀርቡ ወንዶች አሉ። በዛው መልኩ ደግሞ ጥቅም ፈልገው ከእሷ የምታገኘውን ጉልበቷን በመጠቀም ብሯን በመጠቀም ለጊዜ ወድሻሉ እያለ ብሯን መጠቀም የሚፈልግና ወደ ድርጅነት ዓለም የተሰማሩ ወንዶችም አሉ። በዛው መጠንም ደግሞ ጎልድ ዲገር የሚባሉ እህቶች እንዳሉ ማወቅ መቻል አለብን። ወንድ ለብር ለገንዘቡ ብሎ የሚቀርቡ እህቶችም አሉ። በዛው መጠን ደግሞ ትክክለኛ ሆነስት ሆኖ ታማኝ ሆኖ ሀቀኛ ሆኖ ወንዶችን የሚቀርቡ እህቶች እንዳሉ ይታወቃል። ዛሬ ግን የምናወራው ምንድን ነው? በአንድ ላይ ወንዶች አንድ ቅርጫት ውስጥ እንዳናስቀምጣቸው፣ በተለይም ደግሞ ተራርቀን ፍቅር የጀመርን ወንዶች በሙላ ክፉ ናቸው፣ እህቶች ላይ ይጨክናሉ፣ የእህቶችን ገንዘብ ይበላሉ የሚለውን ነገር እንዳይኖር፣ ነገር ግን አንዳንዴ ደግሞ ጤነኛ የነበረውን ወንድ ወደ እንደዚህ አይነት ነገር ውስጥ እንዳናስገባው በምን አይነት መስመር ውስጥ መጓዝ አለብን የሚለው ነገር ለማመልከት ነው። እንግዲህ እንደሚታወቀው የፍቅር መቀስ የሚባለው ወይም ፍቅረኛሞችን እያጣላ የሚገኘው ባለትዳሮችን እያፋታ የሚገኘው የመጀመሪያው ምክንያት በነገራችን ላይ ገንዘብ ነው። ገንዘብ በጣም ጥሩ የነበረውን ግንኙነት ያሻክራል። ስለዚህ ምንድን ነው እኔ የተመለከትኩት ነገር አለ። በተለይም በእህቶችና በወንድሞች መካከል አንዳንድ ወንድሞችም የሰጡኝ ሀሳብ አለ፣ ለምን እንደዚህ እንደሚያደርጉ እሱን ልንገራቸው። የመጀመሪያው ከወንዶች ጋር በተለይም ደግሞ ወንዶች ገንዘብም ምርኩዝ አድርገው ወደ እህቶች እንዳይቀርቡ ለማድረግ መጀመሪያ እህቶቻችን ማድረግ ያለባችሁ ገንዘብን በተመለከተ ምንም አይነት ንትርክ ውስጥ ወይም ጭቅጭቅ ውስጥ ላለመግባት ጥንቃቄ ማድረግ አለባችሁ። አንዳንዴ በተቀመጠ ገንዘብ ላይ አንቺ ሰርተሽ ባመጣሹ ገንዘብ ላይ ኦፕን ሆነሽ ቀርበሹ ያ ወንድ ምናልባት ልምድ ላይኖር ይችላል፣ በዛ ውስጥ ጋብዘሹ እንደ ራሱ ገንዘብ አድርጎ ጭቅጭቅ ከጀመረ
ጥሩ አይደለም። ምናልባት ከተጋባችሁ በኋላ ያንቺ ገንዘብ የሱ ሊሆን ይችላል። ነገር ግን በፍቅር ግንኙነት ያላችሁ ያንቺ ገንዘብ በሙላ የሰራሽው ገንዘብ በሙላ የራሱ አድርጎ ቆጥሮ እንደፈለገ ማድረግ ፈልጎ ከዛ ጭቅጭቅ ውስጥ መግባት እጅግ አላስፈላጊ ነው። ስለዚህ ገንዘብን በተመለከተ የጭቅጭቅ መንስኤ ወይም ኢሹ መንገድ መክፈት የለብሽም። ስለዚህ ይህን መንገድ መዝጋት አለብሽ ብዬ አስባለሁ። መጨቃጨቅ የለባችሁም። በዚህ ላይ ለጭቅጭቅም ደግሞ ምክንያት የሚሆኑ ገንዘብን በተመለከተ ያንን በር መዝጋት አለብሽ። ይሄ የመጀመሪያው ነው። ሁለተኛው ነገር ደግሞ የምታገኙን ገንዘብ መጠን በየወሩ የምታገኙን የገንዘብ መጠን በመንገር ለምን ዓላማ እንደምታዩ የት እንደምታስቀምጭው ወይም ደግሞ የምታገኙን የገንዘብ መጠን ምናልባት አንቺ ከሱ እጅግ በጣም የሚበልጥ ከሆነ ያንን በመናገር አንቺ ከሱ እንደምትበልጪ አንቺ ከሱ የተሻልሽ መሆንሽን በመንገር ቅናት ውስጥ መክተት የለብሽም። የበታችነት ስሜት ይሄ ኢንፌሪዮሪቲ ኮምፕሌክስ እንዲሰማው ማድረግ የለብሽም። ድሮ የተለመደ ነበረ፣ ወንድ ልጅ ነው ገንዘብ ማምጣት ያለበት ቤተሰቡ ማስተዳደር ያለበት፣ ሴት ልጅ የቤት ውስጥ ያሉትን ስራዎች ነበር መቆጣጠር ያለባት። ስለዚህ ይሄ ህብረተሰባችን ውስጥ የሰረጸው ነገር አለ፣ ወንድ ልጅ ገንዘብ ማምጣት አለበት ቤተሰቡ ማስተዳደር አለበት። በእርግጥ አለበት፣ ነገር ግን ወንድ ልጅ ብቻ የሚለው ነገር አያስማማም። አንቺም ከቻልሽ ገቢ ማምጣት አለብሽ። ነገር ግን የበታችነት ስሜት አንቺ ብዙ ገንዘብ ስላለሽ ወይም ስላገኘሽ የበታችነት ስሜት አይነት ነገር ውስጥ ጨዋታ ውስጥ መግባት ትክክል አይደለም። ማንም የበታች ማንም የበላይ አይደለም። ሴትም ወንድም እኩል ነው። አገኘንም አጣንም አብረንን፣ ወደቅንም ተነሳንም አብረንን። ስለዚህ ይሄ እንደዚህ ቅናት ውስጥ እንዳይገባ ጥንቃቄ ማድረግ አለብሽ። ሶስተኛ ላይ የምታገኙን ገንዘብ በተጨማሪ ገንዘብ በተመለከተ ከበስተጀርባ ጉዳይ ማስፈጸምሽን ማወቅ መቻል የለበትም። ምናልባት እናንተ በፍቅር ግንኙነት ውስጥ መጀመሪያ ላይ ልትገኙ ትችላላችሁ። አምነሹ ሙሉ በሙሉ ገንዘቡን ላሰጪው ትችላለሽ። ምናልባት ለእናትሽ ገንዘቡን ልልኪ ትችላለሽ፣ ወይም ለአባትሽ ብሩ እንዲያስቀምጥልሽ ወይም የሆነ ነገር ላይ ኢንቨስት እንዲያደርግልሽ ትፈግ ትችላለሽ። ቤት እንዲሰሩልሽ ትፈግ ትችላለሽ። የሆነ ነገር እንዲያደርጉልሽ ትችላለሽ። ልክ እንደ ገንዘብ ሲመጣን ትልቅ የሚሆን ትንሽ ብቻ ያንን ነገር እሱ ማወቅ የለበትም። ምክንያቱም ከአንድ ከሱ ውጭ ሌላ ሰው የምታምኝና ከሱ ይልቅ ቤተሰብሽ እንደምታምኝን ስሜት ከተሰማው ከሱ በስተጀርባ ሌላ ከገንዘብ ጋር የሚያያዙ ጉዳዮችን እንደምታስፈጽሚ መናገር የለብሽም ወደ ትዳር ውስጥ እስክትገቢ ድረስ። ምክንያቱም ይሄ ነገር ሌላ ስሜት እሱ ሊያሳድር ስለሚችል እዚህ ላይ ጥንቃቄ ማድረግ አለብሽ። ትዳር ውስጥ ከገባችሁ ያንቺ የሱ ነው፣ የእሱ ያንቺ ነው። ምንም ችግር የለውም። ተነጋግራችሁ ተባብራችሁ እንደ አንድ ሆናችሁ ማስቀጠል ትችላላችሁ። ሌላው በጣም አስቸጋሪ ነገር የሆነው ከዚህ ጋር ምንድነው፣ ተደብቆ ግዢ መፈጸም። ለምሳሌ የምትፈጽሚያቸውን ግዢዎች ምናልባት አንቺ እንደ ሴት ልጅ ሁሉንም እሱ ማወቅ ላይኖርበት ይችላል። ነገር ግን ከባድ የሆኑ ግዢዎችን ተደብቀሽ የምትፈጽሚ ከሆነ ያ ነገር ከደረሰበት ዝም ብላ ለጊዜያዊ መጠቀሚያ ልታደርገኝ ነው፣ መደበሪያ ልታደርገኝ ነው ብሎ ስለሚያስብ ይህን ነገር በአግባቡ መያዝ አለብሽ። መንገር ያለብሽን ነገሮች መንገር አለብሽ። ለፍቅርሽ ስትይ መናገር የሌለብሽን ነገሮች ዝም ማለት አለብሽ። ኢንሳም ወይ ድብቅ መሆን አለብሽ። ድብቅ መሆን ያለብሽ ነገሮች ላይ ኦፕን ደግሞ መሆን ያለብሽ መናገር ያለብሽና ማብራራትና በሀቀኝነት መናገር ያለብሽን ለሚጠይቁሽ ጥያቄዎች መልስ መመለስ ያለሽበት ቦታ ላይ ደግሞ መናገር አለብሽ። መጨረሻ ላይ ደግሞ አሁን ባላችሁ ችግር ላይ ትኩረት አድርጉ። በተለይም በገንዘብ ዙሪያ የሆነ ነገር ለመግዛት ፈልጋችሁ ካነሳችሁ ከቸገራችሁ፣ በችግራችሁ ላይ ብዙ ጊዜ አትኩረሽ ከገንዘብ ጋር አያይዛችሁ የምትጨቃጨቁ ከሆነ ሪሌሽናችሁ ያፈርሰዋል ማለት ነው። ስለዚህ ምን ይመጣል መሰላችሁ? ገንዘብ ካላክሽ፣ ገንዘብ ካሰጠሽ ከኔ ጋር ያለሽ ግንኙነት አቋርጣለሁ የሚል አስተሳሰብ ውስጥ ይገባል። ስለዚህ ይሄ ነገር መልካም አይደለም። ገንዘብ ለህይወታችን አንዱ ኢለመንት ነው፣ አንዱ ነገር ነው እንጂ ገንዘብ ብቻ የሰው ልጅ ሙሉ አያደርገውም። ሙሉ የሚያደርጉሽ ብዙ ነገሮች አሉ። መንፈሳዊ ህይወትሽ፣ ጓደኞችሽ፣ ቤተሰቦችሽ፣ ጤንነትሽ፣ ችሎታሽ፣ እውቀትሽ፣ እነዚህ ነገሮች ሲደማመሩ በህይወትሽ ነው ሙሉ ሊያደርግሽ የሚችለው እንጂ ገንዘብ ብቻ አይደለም። ስለዚህ ገንዘብ ላይ ብቻ ትኩረት አድርጎ መጨቃጨቅ ከፍቅር ጓደኛሽ ጋር ፍቅረኛሽን ሊያሳጣሽ ይችላል። አንቺንም ሰላም ይነሳሻል፣ ደስታም ታጫለሽ። የበለጠ ደግሞ
ልትጨነቂና ይሄን ነገር ሴትል ማድረግ ወይም ማረጋጋት ከብዶሽ ሌላ ነገሮች ልታጭ ስለምትጪ እጅግ በጣም ጥንቃቄ ማድረግ አለብሽ። እንደኔ ገንዘብሽን አይቶ የሚመጣ ወንድ ካለ በጊዜ ማሰናበት ነው ያለብሽ። አንቺነትሽን ወዶ ማንነትሽን ወዶ ነገ አጣሽ ገረጣሽ ከሳሽ ብሎ ማይተውሽ የሚወድሽ ባንቺ መልክ መጥፋት ውስጥ ባንቺ መጎሳቆለት ውስጥ ያንቺ መልካም ነገር የሚመለከት ወንድ ነው ያ ትክክለኛ አንቺ ሰው። ስለዚህ ይሄን ነገር ትኩረት ብታደርጉበትና በአግባቡ ብትይዙት ከገንዘብ ጋር የተያያዘ ከፍቅረኛችሁ ጋር የተያያዘውን ነገር እና ገንዘብን በተመለከተ ጥንቃቄ ማድረግ አለባችሁ። አንዳንዴ በከርሌስነት አትኩሩት ባለመስጠት በገንዘብ ምክንያት ብቻ ብዙ ሰዎች ይጣላሉ። ስላዳመጣችሁ ያመሰግናለሁ። ጠቃሚ ከሆነ በዚህ ጉዳይ ደግሞ መዋያት የምትፈልጉት ሌላ ሰው ካለ ሼር አድርጉት። በሌላ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ።